ሰላም ደት ቆያችሁን ውድ አምባ ዲጂታል ተመልካቾቻችን ለሰዓት ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። ውድ ቤተሰቦች እንደው ልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች ላይክ ያላችሁ ለወዳጆቻችሁ ሼር ብታደርጉልንም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። ወደ ቀዳሚው መረጃ ስናመራ በኢድ በዓል አስለቃሽ ጭስ በማፈንዳት ወንጀል በተጠረጠረው የፖሊስ አባል ጉዳይ ተለዋጭ ቀጠሮ ተሰጥቷል። ሚያዝያ 23 2014 በአዲስ አበባ ከተማ በተከበረው የኢድ አልፈጥር በዓል ላይ አስለቃሽ ጭስ በማፈንዳት ወንጀል በተጠረጠረው ተጠረው ኮንስታብል አምቡላውቴ ጉዳይ ፍርድ ቤት ተለዋጭ ቀጠሮ ሰጥቷል። ፍርድ ቤቱ ይህን ውሳኔ የሰጠው የፌደራል ፖሊስ ኮሚሽን ወንጀል የመከላከል አድማ ብተና አባል የሆነው ኮንስታብሉ በዛሬው ዕለት ግንቦት 23 2014 ለሶስተኛ ጊዜ በፌደራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ የጊዜ ቀጠሮ ችሎት ቀርቦ ጉዳዩ በታየበት ወቅት ነው። በዚህ ወቅት መርማሪ ፖሊስ ከቀደመው ችሎት ግንቦት 10 ጀምሮ በተሰጠው የ13 ቀናት ምርመራ ጊዜ ያከናወነውን ምርመራ ሪፖርት ለፍርድ ቤቱ አቅርቧል። መርማሪ ፖሊስ በተሰጠው ጊዜ ውስጥ የተጠርጣሪውን ቃል የመቀበል ስራ መስራቱን፣ ለተጠርጣሪው የገንዘብ ድጋፍ መኖርና አለመኖሩን ለማጣራት ለ18 ባንኮች ደብዳቤ መላኩን፣ የግል ስልኩ ላይ የኤሌክትሮኒክስ ምርመራ እንዲደረግ ለብሔራዊ መረጃና ደህንነት ተቋም ደብዳቤ ልኮ ውጤት እየተጠባበቀ መሆኑን፣ እንዲሁም የስልክ ቁጥሩ በማን ስም እንደወጣ ለማጣራት በኢትዮ ቴሌኮም በኩል እንዲጣራ መጠየቁን፣ የፈነዳውን አስለቃሽ ጭስ ቦምብ ፍንጣሪ በፎረንሲክ ምርመራ እንዲደረግ መላኩንና የምስክር ቃል መቀበሉን ለችሎቱ አስረድተዋል። የፍርድ ቤቱ ዳኛ ፖሊስ የስንት ምስክር ቃል እንደተቀበለ ጥያቄ ያቀረቡ ሲሆን ፖሊስ የአንድ ሰው ምስክር ቃል ተቀብለናል፣ የሶስት ምስክር ቃል ይቀረናል በማለት ምላሽ ሰጥቷል። ምስክሮቹ የፌዴራል ፖሊስ አባላት ከሆኑ እስካሁን ለምን አልተቀበላችሁም ለሚለው ጥያቄ ደግሞ አንደኛው ምስክር ለስራ ሌላ ቦታ በመሄዳቸውና ሌሎቹም ስራ ላይ በመሆናቸው ምክንያት መቀበል አለመቻሉን መርማሪ ፖሊስ ምላሽ ሰጥቷል። ተጠርጣሪው ኮንስታብል አምቡላውቴ በበኩሉ ከሻንጣዬ ጀምሮ ብርበራ ተደርጓል፣ ነገር ግን ምንም ማስረጃ አላገኙብኝም። እኔ ምንም ወንጀል አልሰራሁም። ከታሰርኩበት ጊዜ ጀምሮ ውሃ እንኳን የሚሰጠኝ ጥያቄ የለኝም። አንድ ሳምንት በር ተዘግቶብኝ ታስሬ ነበር ሲል ለችሎቱ አቤቱታ አሰምቷል። በአሁኑ ወቅት ያለበት የእስር ሁኔታ ምን ደረጃ ላይ እንዳለ በችሎቱ ዳኛ የተጠየቀው ኮንስታብል አምቡላ አሁን አዲስ አበባ ፖሊስ ከሌሎች እስረኞች ጋር እንዲሆን መደረጉን መልስ ሰጥቷል። በመጨረሻ ፍርድ ቤቱ ጉዳዩን የሚመረምረው ፖሊስ የምርመራ ውጤቱን ለመጠባበቅ ለሰኔ 3 2014 ተለዋጭ ቀጠሮ ይዟል። አሁን በፍርድ ቤት ጉዳዩ እየታየ የሚገኘው ኮንስታብል አምቡላውቴ ባርቆብኝ ነው በማለት በተኮሰው የጭስ ቦምብ ሰበብ በበዓሉ ወቅት በምዕመናን ላይ ጉዳት መድረሱ ይታወቃል። ወደ ሌላኛው መረጃችን ስናልፍ መንግስት ያረቀቀው አዲሱ የኢንቨስትመንት ማበረታቻ መመሪያ ለትምህርት፣ ለጤናና ለህትመት ዘርፍ የቀጥታ ማበረታቻ እንደማይሰጥ ተነግሯል። በአንጻሩ አዲሱ መመሪያ ለአልኮል መጠጦች ከ2-3 ዓመት የሚደርስ የቀረጥ እፎይታ እንዲሰጣቸው እንደሚፈቅድ የካፒታል ዘገባ ጠቁሟል። መንግስት የኢንቨስትመንት ማበረታቻዎቹን ለኢንቨስትመንቶች እንዲሰጥ የውሳኔ ሀሳብ የማቅረቡን ስልጣን ከኢንቨስትመንት ቦርድ ተነስቶ ወደ ገንዘብ ሚኒስቴር እንደዞረ በመመሪያው ላይ ተመላክተዋል። በመጨረሻም የሩሲያ የውጭ ጉዳይ ሚኒስትር ፕሬዚዳንት ፑቲን ታሟል መባሉን አስተባብለዋል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ፕሬዚዳንት ቭላዲሚር ፑቲን ታሟል መባሉን አስተባብለዋል። የውጭ ጉዳይ ሚኒስትሩ ላቭሮቭ ከፈረንሳይ ቴሌቪዥን ጋር ባደረጉት ቃለ ምልልስ ፕሬዚዳንት ፑቲን በየቀኑ በአደባባይ እንደሚታዩና እንደ ማንኛውም ጤነኛ ሰው የህመም ምልክት አይታይባቸውም ብለዋል። በያዝነው ዓመት 70ኛ ዓመታቸውን የሚደፍኑት ፕሬዚዳንት ፑቲን በጤና እክል ምናልባትም በካንሰር ህመም እየተሰቃዩ ሳይሆን አይቀርም የሚሉ ያልተረጋገጡ የመገናኛ ብዙሃን ሪፖርቶች መውጣታቸውን ቢቢሲ ዘግበዋል። የውጭ ጉዳይ ሚኒስትሩ ይህን ቃለ መጠይቅ የሰጡት ሩሲያ በዩክሬን ዶንባስ ግዛት ግስጋሴዋን በቀጠለችበት ማግስት ነው። ፕሬዚዳንት ፑቲን አዘውትረው በአደባባይ እንደሚታዩ አጽንኦት የሰጡት ላቭሮቭ ጤናማ የሆኑ ሰዎች በፕሬዚዳንቱ ላይ የህመም ምልክቶች ሊያዩ ይችላሉ ብዬ አላምንም ብለዋል። በቴሌቪዥን ስክሪኖቻችሁ ላይ ማየትና ንግግሮቻቸውን ማንበብና ማድመጥ ትችላላችሁ ማለታቸውንም የሩሲያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ ላይ ሚኒስቴሩን ዋቢ አድርጎ አካቷል። ላቭሮቭ ማንም ሰው በየቀኑ ተመልክቶ ለመገምገም እድሎች ቢኖሩትም እንዲህ አይነት ወሬዎችን ለሚነዙ ሰዎች ህሊና ትቸዋለሁ ብለዋል። የብሪታንያ የስለላ ምንጮች ፕሬዚዳንት ፑቲን ባለፈው ሳምንት በጠና መታመማቸውን ለሚዲያ መናገራቸው ሪፖርት ተደርጓል። ይሁን እንጂ በጤናማ የኑሮ ዘይቤና በስፖርት ፍቅራቸው የሚታወቁት የሩሲያው መሪ ጤናቸውን በተመለከተ የሚነዙ ወሬዎች ለአመታት ቀጥለዋል። የምዕራቡ ዓለም የስለላ ተቋማት የፕሬዚዳንት ፑቲንን አእምሯዊና አካላዊ ጤናቸውን በተመለከተ ጥብቅ ክትትል እያደረጉ ይገኛሉ ምን የተባለው። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው በሰላም ቆዩን።